They like to help out guys like us. What, they're like buddies of yours? The doctor wants me to get a bunch of tests. Tests are so expensive. Do you still want me to go through with it? Other guys, they... ያንተ ፊልም ባላለቀ ቁጥር እኔ መደበር የለብኝም እሺ? ቁርሻውን ምን አድርግ ነው የምትይ? ምንም አድርግ አላልኩም ብቻ ከዚህ ቤት ለቀህ ውጣ እስኪ። ይሄ ደግሞ ምን ማለት ነው? ምን ማለት እንደሆነ ገብቷል። በያውን ቲቪውን ክፈች። አልከፍትም፣ ምን ታመጣለህ? አልከፍትም። አልከፍትም። አልከፈትሽው እኔ ከፍተዋል። እኔ ካልፈቀድኩ እዚህ ቤት ምንም ነገር ማድረግ አልችልም እሺ? መተንፈስም ቢሆን ትሰሚያለሽ? እማዬ ለቀቀኝ። ምንሽ ነው? ወይኔ ልጄ! ይህ ውሻ ልጅ ምን አደረጋት? ወይኔ ልጄ! ምንድን ነው? ወይኔ ጉዴ! ምንድን ነው ያደረጋት? ምንድን ነው የተፈጠረው? ምንድን ነው የውሹ? ምንድን ነው ልጄ? ምን ተፈጠረ? ምን ሆና ነው? እኔ እንጃ። እኔ እንጃ ነው ያልከው? ቆይ ምን አለ ይሄን ልጅን ስርዓት ብታስይዘው? እስኪ ተረጋጊ ረዴት። ምንድን ነው የውሹ? ሶፋ ላይ ተቀምጦ ቲቪውን ክፈችልኝ አለኝ። እሺ ቆይ ከፍትላለሁ ትንሽ ጠብቀኝ ስለው ለምን እንደዚህ ትኛለች ብሎ አነቀኝ። አየሁ አይደለ? ይሄ አይን አውጣ ልጅህን። ቆይ ስታያት የኔ ልጅ ተኝታ የምታዛት ሰራተኛ መሰለች? ኧረ ቆይ ተረጋጊ። ምንድን ነው ልጅህ ልጅ የምትይ? ኤርሚያስን ባትወልጂ እንኳን ልጅሽ ነው። ረዴትን ባልወላት የኔ ልጅ ነች። ስማ ስንጋባ እኮ ልጄ ጨዋ ልጅ ነው። ለልጅሽ መከታ ወንድም ይሆናታል ብለህ ነው እንጂ እየቀጠቀጠ እንዲያሳቀቃት እኮ አይደለም። በቃ ላጠፋው ጥፋት ይቅርታ ጠይቃል። ኧረ እባክህ ሁሌም የልብህን ሰርተ ይቅርታ ስጠይቅ ትንሽ እንኳን አታፍርም? የኔ ልጅ አታልቅሽ። አባዬ በጣም ይቅርታ። እንቅርት ይውጣ። ይሄ ልጄን እላፊ ባትናገሪው ጥሩ ነው። አሁን ያለበት ቦታ ለማድረስ ብዙ ለፍቼበታለሁ። ኧረ እባክህ ለልጅ እያገዝክለት ነው? ረዴትም እኮ ባትወልዳት ልጅህ ናት። ታዲያ እኔ ምን አልኩኝ? ኤርሚንም እንደ ልጅሽ ተመልከችው ነው ያልኩሽ። አባዬ ግን ኤርሚ እኔንም እንደ እህቱ እማዬንም እንደ እናቱ አልተቀበለንም። እሱ ግን ሁላችሁን እንወዳችኋል። ሲጀመር አንተ ስለ ልጅ ሲነገር ምንም ነገር መቀበል አትፈልግም። እሺ በቃ እኔም ወደ ስራ ልሄድ ነው የሚሻለው። ሰላም ነው የኔ ልጅ በጣም ጎዳሽ እንዴ? ባትመጡ እንኳን ቁል ይገለኝ ነበር። አይዞሽ፣ በቅርቡ ከዚህ ቤት መንቅሬ ያስወጣልሻለሁ። ሄዶ እዛ የሚፈልገውን ጭቃ መጠፍጠፍ እኮ ይችላል። በእኔ ልጅ ነው የሚለማመደው። አይዞሽ የኔ ልጅ፣ እሰራለታለሁ። ቆይ ይኸውልህ፣ ይህንን ልጅን አንድ ነገር እንድታደርግ እፈልጋለሁ። ደግሞ ምን አደረገ? ምን አደረገ ማለት ምን ማለት ነው? የእኔ ልጅ እኮ ሴት ናት። በኋላ የሆነ ነገር ቢያደርጋት የማን ያለልን ነው? የኔ ኤርሚ ነው እህቱን የሆነ ነገር የሚያደርገው? የኔ ኤርሚያስ ነው እህቱን የሆነ ነገር የሚያደርጋት? ዴ ምን ማለት ፈልገ ነው? ቆይ አንተ ልጅ ከሌሎቹ ልጆች በምን ይለያል? አንገት ደፊ አገር አጥፊ አሉ እንዴ? እኛ ቤት አንገቱን ይደፋል፣ ብቻዋን ስትሆን ደግሞ ዝም ብሎ ይቀጠቅጣታል። በኋላ ቢደፍራትና አንድ ነገር ቢፈጠር ምን ልሆን ነው? አለም እባክሽ፣ ኤርሚያስ የኔ ልጅ እንደዚህ የሚያደርግ ልጅ አይደለም። እናትም አባትም ሆኜ እንዴት እንዳሳደግኩ ያውቃል። ኧረ ጥሩ አስተዳደግ ስላደገ ነው እንደዚህ ጋጦጥ የሆነልህ። አምላክ ቤት ግሱ ስጠኝ። አንተ ብቻ ባለ ልጅ፣ እኔም እኮ ልጄን ብቻዬን ሳሳድግ እሷን ብቻ እያበላው እኔ ሳልበላ ያለ አባት ነው ብቻዬን ያሳደግኳት። በልጄ ከመጡብኝ ግን ምንም ነገር ከማጥፋት ወደኋላ አንተ አስመሳይ ትዬ፣ ምን አደረኩ? ምን አደረኩ ስትል ትንሽ እንኳን አታፍርም? ተጋድመ መብላት ሳያንስ ልጄን የምታሰቃያት ለምንድን ነው? ቆይ ከዚህ ቤት የት ትሄድልህ? የትም። ረዱ እኮ ለእኔ እህቴ ናት፣ በጣም የምወዳት። እውነትህን ነው? ትወዳታለህ? ሰው እንዴት በዚህ ልክ ማስመሰል ይችልበታል? እውነቴን ነው፣ እያስመሰልኩ አይደለም። ቆይ እንድታምኝ ምን ላድርግ? አሁን ትሰማለህ? ቀጥ ብለህ ከዚህ ቤት ውልቅ በልልኝ። ይሄ ቤት እኮ የኔም ቤት ነው። ይሄ ቤት እኮ የእናቴ ማስታወሻና ትዝታዬ ነው። ኧረ የእናትህ ቤት መሆኑን ልትነግረኝ ነዋ? ኧረ እንደሱ አይደለም። አሁን እኮ ቤቴ የሁላችንም ነው። አሁን ማስተባበሉን ተውና ኪችን የሚታጠብ እቃ ተጠራቅሟል። ተረስና ጠብ። እሺ
ምን ይሆንሽ ነው? ምን ያደረክሽ ነው? ዴ ክፍሌን ብቻዬን ስለፈራው ነው ምን ችግር አለው? ይቅርታ ምንም ያስፈራ ነገር የለም። ክፍልሽ ይጂና ከውስጥ ዘግተሽተኝ እኔ እዚህ አለው። ዘኞ ክፍል ደሞ ትይና አባባሉ ማኖራቸውን አቃለሁ ግን እዚህ ነው መተኛት እንፈልገው። በቃ አንቺ እዚህ ተኝ እኔ ሶፋ ላይ ተኛለሁ። ቲ አንተ ቆይ ምንም የማይገባ ፋራ ነህ እንዴ? ማለት አልገባኝም። ይደባከው ረዛ ገጋም አንተ ውሻ! ትዬ ምን አጠፋው? ምን አጠፋትን ስትል ስንሽ አታፍርም እንዴ? ምን አባል ሰራ የልጄ መኝታ ቤት ገባ? እኔ ለነገሩ እኮ ነው ተነግሮኛል። አማረ ሳለገባው በፊት አማረ በጣም ጥሩ ሰው ነው፣ ልጁ ግን ጥሩ አይደለም፣ ልጅሽን እንዳያበላሽብሽ ብለው ነግሮኝ ነበር። ለምን እንደዛ እንዳልሽ አላውቅም፣ ግን ማን እኔ ረዱ ክፍል አልልኩም። እና የኔ ልጅ ውሸታም ልታደርጋት ነው? እኔ ማንንም እየወነጀልኩ አይደለም እንዴ? ለማንኛውም ብትጠነቀቅ ይሻላል። አምላኬ ሆይ፣ አባቴ ለኔ ሲል ህይወቱ ሙሉ ብቻውን ኖሯል። አሁን ባገባ በወራቶች ውስጥ ትዳሩ እንዲበጠበጥ አልፈልግም። ጣሽልት ደህና ምን ነው ልጆች ይሉብ እንዴ? እድሜ ላንተ ልጅ የኔ ልጅ ወሃማ ባንተ ልጅ የተነሳ ክፍሏን ዘግታ አልወጣም ብላለች። ልጅ ደሞ ምን አደረገ? ክፍሏ ገብቶ ሊደፍራት ሞከረ። የኔ ልጅ የኔ ኤርሚያስ በፍጹም በፍጹም አድርግ አያደርገው አያደርገው ማለት ምን ማለት ነው? እና የኔ ልጅ ዋሽታ ነው? ያንተ ልጅ መልአክ ነው። አይውልሽ ምን አልባት አለመግባባት ተፈጥሮ ሊሆን ይችላል። የኔ ልጅ ግን በፍጹም በፍጹም እንደዚህ ያደርግ። ምን ልጅ ልጅ ትላለህ? ትሰማኛለህ? ከዚህ በኋላ ወይ ልጅህን ወይ እኔን ትመርጣለህ። እኔን ወይ ልጅህን? እንዴት ራስሽን ከልጄ ጋር ታወዳድሪያለሽ? አንድ ነገር ልንገርሽ ኤርሚ፣ ከማንም ጋር ከምንም ጋር የማላወዳደረው ልዩ ስጦታዬ ነው። እሺ እሺ። ምን አይነት ሰይጣን ነው እነዚህ ልጆች አላስማማ ያለው? እንዴት አመሽ የኔ ልጅ? ደህና ነኝ አባዬ። ቆይ ልጄ፣ ምን ሆናችሁ ነው ከረዲት ጋር አልተስማማችሁት? ይቅርታ አባዬ፣ ይሄን እኔም አላውቅም። ግን እኔ መጥፎ ልጅ ነኝ እንዴ አባዬ? በፍጹም በፍጹም። ታዲያ ሰዎች ሳያውቁኝ የሚጠሉኝ ለምንድን ነው? ምክንያቱም ሰው ውስጥን ሳይሆን ላይን ነው የሚመለከተው። ካልገለጠና ካላነበበ ደግሞ ሊያውቅ አይችልም። ታውቃለህ አባዬ፣ እማዬ እኮ በህይወት ብትኖር ኖሮ ማንም እንደዛ አይለኝም ነበር። ተው የኔ ልጅ፣ እኔ ያጎደልኩብ ነገር አለ? አንተ እኮ አደራዬ የመኖሬ ምክንያት ነው። አባዬ አንተ ምንም አላጎደልክብኝ። አውቃለሁ ከአለምም ጋር እንድትቀያየማችሁ፣ ግን ትንሽ ጊዜ ታግሰኝ፣ ሁሉን ነገር አስተካክለዋለሁ። እሺ አባዬ፣ አትጨናነቅ፣ ሁሉም በፈጣሪ ፍቃድ ይሆናል። በቃ እኔ ትንሽ ደክሞኛል፣ አረፍ በል። ደህና ደር። እሺ ደህና ደር። ኤርሚ? አቤት ረዱ። የክፍሌ ሶኬት ተበላሽቷል፣ ታስተካክልልኛለህ? እሺ። እማዬ እማዬ ድረሽልኝ፣
أنت من أسبه أنا كوتنا من أنا أنا ماي من يونشنو من يا ركشنو ماي من أسبه أنا أنت كوني من يا ركشنو أنتي ماي ماي من يونشنو من دنوسو أنا من دنو من دنو يلونش هالتركاكي هنديت بيجي تركاكا كفاتش تيجوش أنا أعرف أنني يكرمين نتابعك شغل ما نبر أما يفارد شيء نبر أنا إذا فرد شايزوش نجي ريني جات أفوز يكرمين ينيرش أنت وش؟ أين هي بجوت هذا زيك أمهات؟ ها؟ لجين قول سرتات؟ أنت شو؟ تبتي؟ نورمال. أنت؟ تنشي قوانا تافر؟ من ده تفتر قويلا سرداش؟ زاري مجيكا فنجي تايزا وشاتنا بلا لتكدنا؟ زاري كو كفلوان مقباتين الكاركم كلا من ده قبولا سرداشو من نور جي من سيت أنا ساشتوك فلوان قبا يو لا باي أرى زاري ميري جنو شاشتوش للسمانو؟ أون هو لمرج أنا له، وهي النبيت لك أمادت، على أمد مو بوليس أرتشي، كابد دون ديوس تطارا قالو. من؟ إيه بيتوكو يناتو بيتنا، موتات كله بنقول إني أنتي لجيشنا. إن دزاك وانا بوليس أرتشي، سيتو تشنا هز أنا توش بيرو أخذ سؤالو. أباي، بكاتو، إني وطالو. تون جيلجي، إني سيال أنت ما نالي. لجين دار لو سو يالا انت لجين لن يمستل تنشن قوانات تافرة؟ يهي انساس هايهونا لجين يني لج؟ من النان ديثني تفتر؟ من الماما قونا غاري لهم هلو بناغر قسمه تروي نبر اباكش هلو بناغر نياري دنجت يالا مقبابات تفتقو ليون اجلال قوانا انت سو يالا مدار لجين يوغن كنا؟ اي انا ايلا ما نم يوغن كنا يارل قلنا نقرو تشل مردات يموكر كنا قوي يني لجين دزي دنجت انا فرطا يايات أهونم لجهن عندي لا ترف بلا ترالا؟ يني لج يمي تاستاوشو نغر كالا عدران غري اشو باي باي يني لج أهون تنشي نالغيش ديتك عمجي تنشي ولكن يجب ان يكون هناك اشياء اخرى في المدينه التي يمكن ان يكون هناك اشياء اخرى في المدينه التي يمكن ان يكون هناك اشياء اخرى في المدينه التي يمكن ان يكون هناك اشياء اخرى إرمي أباك كم ما ينا كعبات ما قابات بس تكر منا ما ينزم دنا دنا لا نني ما أنت من نا ما يي ما شيء ما تاش جي أنتي أنتي مرزي هون شغلك أورشي يني أنت ما تفي إن دان كان ترى كسر شديش كم سنوري منا موت شيء بعرف كت كون دالش نين من يالشناو أهون أفشن زكي أهون ندي بيجي يا مارن أين مايو ልጁንስ እንዴት ምንም ሳይታወቅ ወደ ቤት ልመለሰው ይችላልው? እማዬ ምን ይያልሽ? እኔ እኮ ኤርሚን አንዷ ልጅሽ እናፈቀርኩ ብሎ በሶፊት ጥሎኝ ሄደው።
ወይኔ ጉዴ ወይኔ ውርደት እኔ ልጅን በደንብ አውቃታለሁ አጥቷሽም ብዬ ልጁ በቃሉ ስለታመነ እኮ አሰቃየሁት አምላኬ ሆይ እባክን ይቅር በለኝ ያባትና የልጅን ፊት እንደ እባክን አቀም ስጠኝ አማዬ እየቀለድሽ ነው ትሰሚኛለሽ ከዚህ በኋላ አንድ ነገር ብትነፍሺ ልብስሽን አሳቅፌ ነው ከዚህ ቤት ማስወጣሽ በይ አሁን ለኤርሚ ደውይና እማዬ ትፈልጋለች ቶሎ ና በይ ቶሎ በይ አማዬ ኤርሚ ወደ ቤት ሊመለስ ነው አንቺ ልጅ ቶሎ ደውይ አልኩሽ እኮ በጄ ሰበብ እንዳትሆኚ ደውይለት ምን አንቀበቅጥሻል እ እትዬ ፈለክሽ ና ተቀመጥ የኔ ልጅ አይነህም ማየት አልቻልኩ ምንድነው ምን ተፈጠረ የኔ ልጅ ይቅር ትለኛለ እትዬ ምን እየተካሄደ ነው እኔ ልጅን ለማሳደግ ብዙ ነገር ሆኛለሁ የሰው ቤት እየሰራሁኝ ከዚህ በላይ ልጅ ያላትን ሲል አናሰራም ብለው አሰናብቱኝ ከነሱ ወጥቼ ብዙ ስራ ሞከርኩ ግን ልጅ ያላትን ሲል ማንም አይፈልግም ከዛ ልጅን ማበላትና የቤት ክራይ የምከፍለው አጣው በዛን ጊዜ የታየኝ አማራጭ ልጅን ጎረቤት እያሳደርኩ የለሊት ቢዝነስ መጀመር ነበር የለሊት ቢዝነስ ደግሞ ምንድነው ቡና ቤት ልጄ ነፍስ አውቃ እስክታድግ ድረስ እሱን እየሰራው ማሳደግ ጀመርኩ ነፍስ ስታቅ ግን አይምሮው እንዳይጎዳ ብዬ ስራውን ለቀቅኩ የኔ ልጅ አንተን ሳላውቅ ብዙ ጎድቻለሁ ግን ልጄን በጣም ስለምወዳት በኔ በእናቷ ላይ እንዴት ትጫወታለሽ ብዬ እንዴት አስባለሁ ልጄን የማውቃት መስሎኝ ተታለልኩኝ እትዬ እኔም ልጅሽን እንደማታውቂው ታውቂ ነው ተረዳሁሽ ኤርሚዬ አሁን የምጠይቅህና የምለምን አንድ ነገር ብቻ ነው ምንድነው ትዳሬን ከመፍረስ ታደግልኝ አንቺ እንደ ልጅ ተቀብለሽ አምነሽ እናቱኝ እንጂ ላባዬ ምንም ነገር አልነግረውም ምክንያቱም አባዬ አጋር ያስፈልጓል እኔን ለማሳደግ ብዙ ነገር ሆኗል እማዬ ገና በስድስት አመቴ ነው የሞተችው ግን ከሞተች ጀምሮ ይኸው ሰራተኛ ቀጥሮ እንኳን አያውቅም አንቺ እስከመጣሽበት ጊዜ ድረስ ራሱ ነበር እየሰራም ያበላኝ አዎ ልጅ ሁሉንም ነገር አውቃለሁ እናቱ ምን ላልከኝ ነገር ደግሞ በደንብ አኩራሃለሁ ልጅ እናቱ ሆናለሁ ያንተ እናት መባል በጣም ያኮራኛል አመሰግናለሁ እኔም ላንቺም ላባዬም የሚያኮራ ልጅ ሆናለሁ አመሰግናለሁ ልጅ